ቲክቶክ እንዴት ጀመርክ? ሊዲያና ሰለሞን በጣም ነው የምወዳት እና የመጀመሪያ ክፍያ ከሰባ ሺህ በላይ ነው። ከፍቅረኛ ጋር ከተዋወቃችሁ ምን ያክል ጊዜ? እኔ አልነግራችሁ ቢያንስ ራስን ታስቃለን ያለኝ እና ቦንዳ ልብስ መግዛት አልቻልኩም። ህይወቴ በጣም ተቀይሯል ቲክቶክ ከጀመርኩ በኋላ እና ቲክቶክ ጀምሩ እንዳያመልጣችሁ ይድል። ከቲክቶክ ውጭ ህይወት ምን ይመስላል? ለእኔ የምፈልገውን አይነት ላይፍ ነው ማለት ካገባው ለእሷ መስጠት የምፈልገው መኪና ግዛ ስትለኝ ሂጂ ከዚህ ልላት አልፈልግም ትላል። የትኛው መኪና ነው ማለት ምፈልግ? ሰላም የአክባሪ ሰው ቤተሰቦች እንዴት ናችሁ? እኔ አቡኒ ናሆም ዛሬ ከች ብዬላችኋለሁ። ከእናንተ ከአድናቂዎቼ ጥያቄዎች የተጠየቁት ጥያቄዎች አሉ፣ እነሱን ለመመለስ ነው የመጣሁት። አክባሪ ሾውን እንደተለመደው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ዛሬ አክባሪ ነው፣ አክብራችሁ ስለጠራችሁን እናመሰግናለን። ቲክቶክ እንዴት ጀመርክ? ያው ቲክቶክ እንደ ማንኛውም ኢትዮጵያዊ ትላለህ። የኮሮና ጊዜ የጀመርኩ አይደለም፣ ከኮሮና በኋላ ብዙ ቲክቶከሮች ፌመስ ከሆኑ በኋላ የመጣው ቲክቶከር ነው ማለት። አንድ ቀን ተነሳው፣ ከዛ የሆነ ይሄ ፔንስል ቻሌንጅ የሚባል አለ፣ እሱ ልሞክር የተነሳው። ከዛ ቪዲዮ ቫይራል ሄደ። ከዛ በኋላ ነው ቲክቶክ የመስራት ሞራል የተነሳሰው። ከዛ በኋላ ብዙ ቲክቶክ ቪዲዮዎች ሰርቼ ብዙ ያጠፋቸው ቲክቶክ ቪዲዮዎች አሉ። ከቲክቶክ ውጭ ምንድን ነው ስራ? እኔ ተማሪ ነኝ። አሁን ግን ልጀምራቸው ያሰብኳቸው ቢዝነሶች አሉ። ምንድን ነው የምትማረው ምናምን እያላችሁ የምጠይቁኝ ያው ኮንፊደንሻል ነው። ተምሬ ስጨርስ ሰፕራይዝ ማድረጋችሁ ነው። ግን ተማሪ ነው። ስልቁምጢ ማለት ምን? ይሄ ትክክለኛ ጥያቄ። ስልቁምጢ ማለት ምን ማለት ነው? ከየት ነው የሰማከው? ስልቁምጢ ማለት ምን ማለት ነው የሚለው እኔ አልነግራችሁ። ከየት ነው ያገኘው የሚለውን እሱ ማዘር ናት። ስልቁምጢ እያለች መሰደብኝ። ዋና የስልቁምጢ ምንጩ ማዘር ናት። ከማዘር ነው ስልቁምጢ የሚለውን ስድብ የወሰድኩት። እና ምን ማለት እንደሆነ 1 ሚሊዮን ስገባ እና 100 ሺህ ብዬ ነበረ፣ ግን አሁን ሳየው ሄደ 100 ሺህ በጣም 1 ሚሊዮን ስንገባ የምንናገረው ነው ስልቁምጢ። ከሴክ ቲክቶከር ለአንተ ምርጡ ማን ነው? አማላይ ማን ነው? ለእኔ ሊዲያና ሰለሞን ማማድላ ሊዲያና ሰለሞን በጣም ነው የምወዳት እና ያውቃሉ ጓደኞቼ። አይደርሱባትም ሲጀመር፣ የኢትዮጵያ ቲክቶከር እሷ ላይ የሚደርስ የለም። እንድትከራከሩኝ ሁላ አልፈልግም። ፀጉርሽ ሽበት ነው? ከመቼ ጀምሮ ነው እንደዚህ ሆነው? እኔ ከመቼ ጀምሮ እንደሆነ አላውቅም፣ ግን ማዘር ልጅ እያለህም ነበረ ትለኛለች። እኔ ካደግኩ በኋላ ነው እንደዚህ መታየት የጀመረው እና ትክክለኛ ሽበት ነው፣ በፋዘር ነው። ፋዘርም አለበት እንደኔ እና አያቴም አለበት መሰለኝ፣ በዘር ነው ብቻ። በመጀመሪያ የቲክቶክ ክፍያ ምን ነበር ያደረከው? በመጀመሪያ የቲክቶክ ክፍያ ጓደኞች ጋር ተሰብስበን የበላ ነው። አንድ ላይ ተሰብስበን የበላ ነው። እኔ አልዋሽ፣ አንድ ላይ ተሰብስበን ምንም አላደርግ ነው። በጣም የሚያሳፍር ፕሮሞሽን ነው። የመጀመሪያ የቲክቶክ ክፍያ ፕሮሞሽን ነው። 2000 ብር ነው የተከፈለኝ። 2000 ብሩንም የሰጠኝ ኦልሞስት 10 ሺህ እያለው ነበረ። 2000 ብር እንትን የተስማማ ነው። እሱን ብር የሰጠኝ 20 ሺህ ስገባ ነው ብሩን የሰጠኝ። እና እስከዛ ድረስ ምንም ፕሮሞሽን ሰርች አላውቅም። 20 ሺህ ስገባ የመጀመሪያ ፕሮሞሽን የሱ ነው። አመላልሶ አንከራቱኝ ትላለህ። እስካሁን ድረስ ምናምን ብዬ ብቻ 2000 ነው የመጀመሪያ ክፍያ። ከጓደኞቼ ጋር ነው እዛው ነው ያጠፋነው። የመጀመሪያ ይደስ ደስ ብለው ጉድ ሰሩኝ። ከፍቅረኛ ጋር ከተዋወቃችሁ ምን ያክል ጊዜ? ምን ያክል ፍቅረኛ የለኝም። እና ከተዋወቀን እንግዲህ ቀጣዩ ኢንተርቪው ላይ ትላል። የለኝም አለኝ አለኝ። ያ የለኝ ስታጣፈሰኝ ከሆነ ችግር የለም። ፍቅረኛ የለኝም። ያው ሲንግል ነኝ። ሲንግል ብርጭቆ ብቻ አይደለም። የማትረሳው በአንተ የተሰራ ሚም አለ። እኔ እንጃ ሚም አሁን ሳይሆን ቲክቶክ ከጀመርኩ ሳይሆን
هاي سكول ያለው ምናን የትምርት ቤት ሚም ቻናል ነበር ቴሌግራም ላይ እዛ ላይ ነው እንጂ እንደዚህ አሁን የተሰራ እንትን ይል እኔ ስካውን ድረስ የደረሰ ማለት ይወዱኛል ሚመሮች ይወዱኛል መሰለኝ ተላ ግን ሃይ ስኩል ያለው የዮነሽ ልጅና እኔን እንትን ብለው እኔ ያ እንትን ነው ፎቶ ተነስቼ መሰለኝ እንዲህ ብዬ ሙድ ይዘውብኝ ነው የዮነ ሰዓት እንደዚህ ሆና ሰዓት ብርቅ ነው ምናምን ብሎ ነው የሰሩብኝ ያው የትምርት ቤት ሚም ነው ያስቀም ግን ቀንላችኋል እንጂ የተሰራ ቢሚም የለም አሁን እስከዛሬ ከደረሱ ኮሜንቶች አስቂኙ የቱ ነው እኔ ያረሰው ሚን ኮሜንት ቢያንስ ራስን ታስቃለን ያለኝና ስክሪንሻት አድርጌ አስቀምጨዋለሁ ሰውዬው እና በጣም ከልቤ ነው ያሳፈ ቢያንስ ራስን ታስቃለን ያለኝ እና አስከፍቶኛል ግን ያስቃል አት ዘ ሴም ታይም በጣም ሙድ ኮሜንት ነው ባይ ዘ ዌይ ኮሜንት ያረከው ሰውዬ ትለያለ እስከዛሬ ከቲክቶክ አተረፍኩ የምትለው ነገር ምንድነው ከቲክቶክ ብዙ ነገር አትርፌያለሁ ያው እኔ የምፈልገው ተላል የህዝብ አርናቆት አትርፍ ያለው አላሰክዛቸው አይ ከቲክቶክ ብዙ ነገር ነው ማለት ቲክቶክ ከጀመርኩ በኋላ የህይወቴ እንደዚህ ነው የተቀየረው በጥሩም በመጥፎ መንገድ ግን ሞር ጥሩ ነገርና ቲክቶክ ጀመረ መጥፎ ህይወታችሁ ከዛ በኋላ ፕራይቬሲያችሁ ነው የምታጡት ምንም ነገር እንደፈለገ ቦንዳ ልብስ መግዛት አልቻለ ቦንዳ ልብስ መግዛት አልቻለ ህይወታችሁ ነው በቃ ኮምፕሊትሊ ይቀየራል ህይወታችሁ እንደ ድሮ እንደዚህ የፈለኩበት ቦታ ሄዳለሁ ምናምን ካንተ በፊት ነው ወሬው ቤት የሚቀርመው እና at the same time ደሞ ሞር ደሞ ከ ኔጌቲቭ ሳይዱ ፖዚቲቭ ሳይዱ ይበልጣል ይሄ ከቲክቶክ ያተረፈው ነገር በጣም ብዙ ነገር አትርፌያለሁ ዋናው ያው እናንተ ፍቅር ነው ማለት ህይወቴ በጣም ተቀየረው ቲክቶክ ከጀመርኩ በኋላ እና ቲክቶክ ጀመርኩ እንዳመልጣችሁ ይሄድል በቲክቶክ የመጀመሪያ የሰራው ቪዲዮ ስለምን ነበር ያው እንዳልኳችሁ ከዛ በፊት ያው ኮሮና ላይ ሁሉም ሰው ቲክቶክ እየጀመረ ሰውን ቲክቶክ ሰርቻል ያው ሊፕሲንክ አርጋችሁ እና አንድ ቪዲዮ እና ከዛ ግን አካውንቴን አጥፍቼ በሌላ አካውንት አሁን ኦልሞስት አንድ አመት ከምና ሁለት አመት ቢሆነኝ ነው ቲክቶክ ከጀመረ 22 በቃ የዛኔ ነው ቲክቶክ የጀመርኩት በቃ 22 ሊገባ አካባቢ ነው የጀመርኩት ቲክቶክ እና የዛኔ በቃ እቺ ፔንስል ቻሌንጇን ነው የሞከርኩት የመጀመሪያ ቪዲዮዬ ናት በቃ የዚህ አካውንቴ ላይ ስለቅ አንድ ሺ ላይክ ነው ያገኘውና በአንድ ቀን በጣም ነው ደስ ያለኝ በጣም እና ከዛ በኋላ ነው ቲክቶክ ወጥሬ መስራት የጀመርኩት እስከዛሬ ቲክቶክ ከሰራቸው ቪዲዮዎች በጣም የምትወደው የትኛው ነው እኔ የምወደው ቪዲዮ የቡሄ የሆነ ጊዜ ሰራሁት በጣም ነው የምወደው እሱ ቪዲዮ ታዩታላችሁ ናዚ መጀመሪያ ጨፈረ ናዚ ብራዘር ሰላም ሰላም ነው ትልቅ ሰው አለ እንዴ ብር ያለው ሰው ምን ብር ያለው ሰው አለ ወይ? ምን ማለት ነው? ይሄው ይሄን እንጨፍር ነውና ብር የሌለው ሰው ካለ ልንሄድ ነው። ብር ያለው ሰው አለ? እኔ ምን ችግር አመስላለሁ? ብር አለ? አዎ አለኝ። ና ብር አለ ና ና እንጨፍራለን። ምን መሰለሽ ብራዘር እኛ በፓኬጅ ነው የምንሰራው። አይ እልልበል አስጨዋትና ፍንክት ፓኬጅ ነው ያለን። እልልበል 5 ደቂቃ ነው፣ አስጨዋት 3 ደቂቃ፣ ፍንክት 1 ደቂቃ ነው። ላንቺ ግዝም ብዬ ሳይሽ ጠርሙሴ ይሻላል። ጠርሙሴ 30 ሰከንድ ነው። እንዴ እንደዚህ የሚባል ነገር አለ እንዴ? አዲሱ ካሪኩለም ነው ይሄ። አዲሱ ካሪኩለም ነው እኛ የምንከተለው። ካሸሩና ከየት ነው የመጣችሁት? እሺ 10 ሰከንድ አለ አለ 10 ሰከንድ አለ 10 ሰከንድ አለ አለ 10 ሰከንድ አለ። በሉ እሺ ጀምሩ። በቃ እሺ ግጥም ከኛ ነው? እካካም ከናንተ ነው እንጂ ግጥሙ ይቀልዳል እንዴ? አዎ ግጥም ከኛ ከሆነ እኮ ይወደድብሻል ብዬ። በቃ እሺ ና ኑ። ኦያ ሆዬ ኦያ ሆዬ ዘማዶ ሆም ሰከንድ እዚህ ማዶ አምስት ሰከንድ የዚህ ደጌታ ባለ 10 ሰከንድ። በቃ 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 ሂሳብ ነገር 150 ብር ነው። 150 ኧረ እባክህ 150 ብር አልከፍልም። ወደነው ማከፍል ስለቆም ዲያ 10 ሰከንድ ሙሉ አጨፈረ ብሬሊንግ ነው ችግር አለ መጀመሪያ ተናገር ይቀዳል ወደነው ታመጣው ና ሪሲት ቆረጥለት ካሸሩላለን ና ቲነቲ ነበር አለ ኧረ የለኝም ነበር ነው ቆረጥለት እሺ ዳቦ መስጠት አይቻል ለሁላችንም ይበቃናል ኧረ አንዳንድ ይደርሳችኋል የማን ዳቦ ማናት አለች ሰውዬ ምን አስበህ ነው እኔ ሙልሙል ዳቦ ነው ያልኩት ሌላ ዳቦ በጣም ነው ሞዶስም ቪዲዮ የሆዬ ሆዬ ቪዲዮ ለምን እንደሆነ አላውቅም በጣም ነው የሚመቸኝ እሱ ቪዲዮ እኔ እንጃ እሱ ሚደርስ ቪዲዮ የለም ለኔ ማለት እናንተ የኔ ምን አይነት ቪዲዮ የትኛው ቪዲዮ እንደምትወዱ ኮሜንት ላይ ደቅ ደቅ አድርጉ ኢትዮጵያ ውስጥ ካሉት ቀልደኞች ላንተ አንደኛ ቀልደኛ ማን ነው ለኔ ብዙ ኮሜዲያኖች እኔ አሉ ግን ለኔ አሁን ሳዮ የሚያስደስተኝ ብዙ ጊዜ ከሱ ቀልደም ወስዶ ፍልፍሉ አሁን በጣም ነው የሚመች ፍልፍሉን ወደዋል ሌላ ማን አለ ይሄ ማን ነው አይኮፕል የሚለው ሰውዬ
ሱሶዬ በጣም ነው ወዶ ሱሶዬ መጀኝ ኢትዮጵያ ውስጥ ቀለኛል እንዴ ምን ማለት ነው ሰላም ነው ብራዘር ዲጄው ነኝ እኔ ሰርጉ አዎ ይሄ ነው አረፈርሽ ኮማን ሙሽሮች ይታሉ እነዛው እሷና ሙሽሯ አዎ ታቃታለ እንዴ አረ ሐላቃት በይ በቃ እዚህ ጋር ደቅ በይና አፋፋ አርጊነ አጫውቺን በደንብ እሷ እዚህ እኔ ዘፈን ትጫውቺ ያላል እንግዶቻችን ሙሽሮች ሊጫፈሩ ስለሆነ እባካችሁ ኮንቨርቻችሁ ተነሱ የኑስ ያንሳሽና ምን አልሽ ብራዘር ማን ነው ማይኳን እኮ ነው ተነሽ ያማል እንዴ አንተ አሁን ዘፈን ከፈት ከፈትላችኋል አትንቁላችሁ እናቱን ያዘው ሙጣ ያዘው ያዘው ኢትዮጵያ ውስጥ ያው እንደዚህ ከልብ የሚያስቅ ሰው አለ ብዬ አላስ ግን ያው በተቻለና ጋር ያው ህዝቡ ነው ኢትዮጵያ ተሳቀ ብለን ለማሳቀ እየሞከረ ግን አሉ የድሮቹ ግን ሌጀንድ ናቸው ካሁኖቹ ጋር ይገናኝ በቲክቶክ ያገኘው ከፍተኛ ክፍያ ስንት ነው ይሄ ኮንፊደንሻል የሆነ ጥያቄ ነው ተላል ኤግዛክት ዋጋውን ስንት እንደተከፈለኝ መናገር አልችልም ግን ከ70000 በላይ ነው አይታወቅ 71000 ሊሆን ይችላል ግን ከ70000 በላይ ነው እና በታች ነው አላላችሁ ብቻ ከ70000 በላይ ነው ከፍተኛ ክፍያ እስካሁን ድረስ የተከፈለ በወር ውስጥ ስንት ማስታወቂያ ተሰራለ አሁን ቢያንስ በሳምንት ነው እኔ እንትም ብለው በሳምንት በሳምንት ቢያንስ 2-3 ቪዲዮ ሰራለሁ ፕሮሞሽን ቪዲዮዎች በፖስት የሚደረጉት አንድ በሳምንት ፖስት ቢደረግ ነው ያው ያንዱን አንዱ ካንዱ እንት እንዳይል ስለዚህ ቢያንስ በወር 4 ቪዲዮ ፖስት ባደርግም ያው ቪዲዮዎች ግን መሰራው የፕሮሞሽን ቪዲዮዎች ቢያንስ በሳምንት 3 ቪዲዮ እና ሰራለሁ ቆይቶ ፖስት የሚደረጉ አሉ ምናምን ግን በሳምንት ከጓደኞቼ ጋር ተገናኝተን ቪዲዮ መስራ አይዲያ ምናምን ነው ቢያንስ በሳምንት 3 አነሰ ከተባለ 2 ወይ 2 ወይ 1 በዛ ከተባለ 4 ነው እንጂ በሳምንት ከዛ በላይ ቪዲዮ እንተናል ግን ፖስት ማደርገው በሳምንት አንድ ቪዲዮ ፕሮሞሽን ቪዲዮ ከቲክቶክ ውጪ ህይወት ምን ይመስላል የኔ ህይወት ያው እንዴት ነው አላቅም ብቻ ከቲክቶክ ውጪ ደስ ይላል ግን ከቲክቶክ ውጪ ህይወት አለኝ ለጓደኞቼ ያው እኔ ብዙ ጊዜ ከፋሚሊ ጋር ነው ጊዜ ማሳልፈው ከጓደኞቼ ወይ ከፋሚሊ ጋር ነው ጊዜ ማሳልፈው እና ያው ነው ከቲክቶክ ጋር ይሄ ቲክቶክ ላይ ካለው ማንተኔ ለየት ያለ እንትን የለኝ ግን ብዙ ጊዜ አሁን ሰዎች መንገድ ላይ ሲያገኙኝ ምናምን ቀልድልኝ ምናምን ይሉኛል መንገድ ላይ ወይ ሲያገኙኝ ምናምን ይሄ ቲክቶክ ላይ አክት እንደማደርገው ኤክስፔክትም ያደርጉ ያ የሥራ ጉዳይ ነው እዛ የሥራ ጉዳይ ነው ያው ኩስተር ካልኩኝ ምናምን አንዳንዴ ተረድ ኩስተራውኛ አይደል ኩስተራውኛ አይደል አንዳንዴ ተረድ በስንት አመት ነው ሚስት ማግባት የምትፈልገው 10 ቤት አላቀ ግን ድሮ ሃይ ስኩል ይያለው 22 21 አመት ላይ ያገባሉል ነበር ዘበት ወፍ ደ እንደዛ ነበር ሃይ ስኩል ይያለው ምለው አሁን ግን መጀመሪያ ፋይናንሻሊ ስቴብል መሆን ፈልጋለሁ ለኔ የምፈልገውን አይነት ላይፍ ነው ማለት ካገባው ለሷ መስጠት መፈልገው መኪና ግዛ ስትለኝ ሂጂ ከዚህ ልላት አልፈልግም ትላል የትኛው መኪና ነው ማለት መፈልግ እና በስንት አመት የማግባት እንደምፈልግ አላውቅም ግን ያው በ18 አመቴ ልጅ መውለድ ፈልጋለሁ ሲስተርና ማዘር ያሰድጉታል እኔ አላልኩ የሆነ ጊዜ አምሮኝ መሰለኝ አምሮኝ ጋር አምሮኝ ቢጂኤስ መሰለኝ ብቻ ከሁለት አንዱ ዶሮ ቤት ነበር አምሮኝ ጋር የሆነ ሴትዮ ጠርታኝ
ትልቅ ሴት ይሆናል። ብዙ ጊዜ እኔ አርናቂ ነኝ ምናምን ተመቸኛለ የሚሉት በእኔ ከኔ ጋር እኩል የሆኑ እኩዮች ይሁን ወይ ከኔ የሚያንሱ ናቸው። እና ትልቅ ናት ሴትዮዋ ጠርታኝ በጣም ነው ሙድክ ምናምን ብላ ቢያንስ 5 ደቂቃ ምናምን እንትን ብላኛለች። እና መቼም አረሰው እና ሴትዮዋ አሁንም ባያት ራሱ አውቃታለሁ። እና እንትን ያለችኝ ይሄ የሰጠችኝ ይሄ ሪስፔክት ምናምን ማለት እኔ ነበርኩ ለእሷ ሪስፔክት መስጠት የነበረብኝ። እሷ ትልቅ ሆና ከመኪና ወርዳ ሰላም ብላኝ እንደዛ ማለት ነው በህይወት የማረሰው እሱ ነው። በጣም ነው የምወደው እሱ። ያ ሞመንት በጣም ነው ደስ ያው ቪዲዮ ይሄን ይመስል ነበረ። አስደስቻቸዋለሁ አውቃለሁ። አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ አድናቂዎቼ። ቴንክ ዩ። ሰብስክራይብ ማድረግ እንዳትረሱ እንዳትረሱ።